በጨዋታ መሃል በራስ አትተማመንም አይደል አለች። እንዴት ልበ ሙሉነት የተጠናወተኝ ሰው እንደሆንኩ ከራሴ ጋር እየተሻማሁ አወራሁ፣ አብራራሁ፣ ዘበዘብ። በእርጋታ ከሰማችኝ በኋላ እንዴት እንደዛ ያልሽ ብትለኝና ያስተዋልኩትን በነግራ ይሻል አለች። ቀጥ ያልኳት ደስ ባላለ ፊት እያየዋል። ስላለ ስላስደመምከው ስላደረከው ነገር ብዙ ሰዓት ሁል ጊዜ ታብራራለህ። የተጣላኸውን የጠላኸውን ያናደደን ሰው ስህተትና ያንተን ቅድስና ታስረዳለህ። ሰው ስለ ራሱ ሲያወራ ቀጥለህ እኔም ብለህ ስለ ራስህ ታወራለህ። ምንም ነገር ስትሰማ ከራስህ ጋር እያወዳደርክ ነው መሰለኝ። ሰው ሲቃወም ስለምታወራው ነገር ሳይስማማ ሲቀር ቅር ይላል። ብዙ ታብራራለህ። ያመንከውና የሆንከው እንዲመሰክርልህ እንዲጨበጨብልህ ጉንጭ እስኪስል ታስረዳለህ። ስላደረከውና ስለሆንከው ነገር አስተያየት ትጠይቃለህ። ደስታ የሰው አስተያየት ላይ ተንጠልጥሏል። እምቢ ማለት ይከብዳል። እምቢ ከማለት መዋሸትን ትመርጣለህ። ባላሳቀ ነገር ትስቃለህ። የአዲስ ሰው ቀልብ ለመሳብና እሱ የሚወደውን ነገር ለማውራት ለመሆን ጥረት ስታደርግ ብዙ ጊዜ ያስተዋልክ ይመስለኛል። ሰው እንዳይቀየምን ስትል መጠየቅ ያለብን አትጠይቅም። ያበደርከውን ብድር እንኳን ስትጠይቅ ችግር እንዳጋጠመ አብራርተህ ራስን አታከብር መሰለኝ። ራስን አለማክበር አንደኛው በራስ ያለመተማመን ውጤት ነው። ከጠላት ሁሉ ጠላት የሚከፋው የውስጥ ጠላት ነው። ከራስ ጋር የታረክ ጊዜ ዓለም ቢጣላ እንኳን አትረበሽ። ስታወራ ረጋ ብለህ ለመወደድ ስቃት ሰውን አክብር እንጂ አክብደኸው አትየው። ሁሉንም እቅድ ለሁሉም ሰው አታውራ። የተሰማን ሁሉ አትናገር። እምቢ አልችልም ማለትንም ልመድ። ስለተሳካል ነገር ሂደት በየሜዳው አታብራራ። ያልተቀበልከው ማንነት ካለ የበታችነት ስሜት የሚያሰማ እውነት ካለ ረጋ ብለህ አጥናውና መላ ፈልግለት። ብቻህን መሆን ልመድ። ሁሌም አብሮ ሰው እንዲሆን አታስብ አለች። ዝም ብዬ አየኋት። ልክ ካልሆንኩ ያልሆንኩትን እውነት ከሌላው እንደቀባጠርኩ ከተሰማ አፉ በል። ካወራሁት ፍሬ ነገር ካገኘህበት እንደዛ ከሆነ ደግ ነው። አሁንም ዝም አልኩ። ዝምታዬ ውስጥ ግን መደነቅና ድብርት ነበረ።